ጠንክሮ የመስራት አስፈላጊነት በአለማችን ላይ የምትመለከቱት ሰው በሙሉ ስኬታማ ያልሆነ ማሳካት ለሚፈልገው አላማ ጠንክሮ መስራትን ስለማይመርጥ ነው። አላማህን ለማሳካት ከመጠቀምባቸው መሳሪያዎች መካከል አንዱ ጠንክሮ መስራት ነው። ይህንን የምትመለከቱ ክብሯን ቻናል ቤተሰቦች አላማ ካላችሁ ማሳካት የምትፈልጉት ነገር ካለ ለዛ አላማችሁ ጠንክሮ መስራትን የመጀመሪያ እርምጃ አድርጋችሁ ልትወስዱት ይገባል። እንዴት ጠንክረን መስራት እንደምንችል ከመውቃችን በፊት ጠንክሮ መስራትን ምን ማለት እንደሆነ ማወቅ ተገቢ ነው። ጠንክሮ መስራት ማለት ያለማቋረጥ ደጋግመን በጽናት የምናደርገው ነገር ነው። በተፈጥሮ ጠንክሮ በመስራት የሚታወቁት ንቦች ናቸው። አንዳንድ ጥናቶች እንደሚያመለክቱት አንድ ሰው ጠንክሮ ሰራ ለመባል ቢያንስ በቀን 12 ሰዓት ያህል መስራት እንዳለበት ያመለክታል። የኦክስፎርድ ዲክሽነሪ ስለ ጠንክሮ መስራት ምንነት እንዲህ ይለናል። ጠንክሮ መስራት ማለት በትጋት በጽናት ለመስራት መስማማት እንደሆነ ያሳውቃል። እስቲ አሁን ደግሞ ባለማችን ላይ ጠንክሮ በመስራታቸው የሚታወቁት በጣም ብዙ ሰዎች ቢኖሩም በጥቂቱ እንዲነግራችኋለሁ። ጠንክሮ በመስራቱ ከሚታወቁት ትጉ ሰው የመጀመሪያው ማይክል ጆርዳን ይባላል። ይህ ሰው በቀን 16 ሰዓት መስራት ልማዱ ነው። እነዚህ ሰዎች ጠዋት ፀሐይ ሳትወጣ ተነስተው ማታ ሁሉም ሰው ከተኛ በኋላ ሰርተው የሚተኙ ትጉ ሰዎች ናቸው። እነዚህ ድንቅ ሰዎች ጠንክሮ በመስራታቸው ምክንያት ሚሊዮነር ሲሆኑ አንተ ግን አሁንም ካልጋ አልተነሳህም። አላማህን ለማሳካት አልጣርክም። መንገድ አልጀመርክም። እንዴት ከግምት በታች በሆነ ህይወት እየኖርክ እንዴት ከሰዎች የተሻለ ህይወት ትመኛለህ? ጠንክሮ መስራት እንዳለፈ ፋሽን መቁጠርን ካላቆምክ በስተቀር መቼም ስኬታማ መሆን አትችልም። ቅድም እንደነገርኳችሁ ሰዎች በተጨማሪ ከታዋቂ ሰዎች ደግሞ በስራ ስለሚታወቁ ሰዎች ትንሽ ነገራችሁ። የመጀመሪያው ሰው ቶማስ ኤዲሰን ነው። ሁለተኛው ሴት ኦፕራ ዊንፍሪ ናት። ሶስተኛው ሰው ደግሞ ዶናልድ ትራምፕ ነው። አራተኛው ቢል ጌት ይባላል። የነዚህን ሰዎች ጥንካሬ ስትመለከት ያንተ ደካማነት ጎልቶ ይወጣል። አስተውስ፣ ይቺን ዓለም የሚመሩት የተኙ ያንቀላፉ ሳይሆኑ ነቅተው ተክተው የሰሩ ብቻ ናቸው። አላማ ያለውና የሌለው ሰው በደንብ ይለያያሉ። እንዲሁ አይታችሁ አላማ ያለውን ሰው ታውቁታላችሁ። አላማ ያለው ሰው መገለጫ ባህሪያቱን ስንመለከት አንደኛ ጠንክሮ ይሰራል፣ ሁለት እምነት አለው፣ ሶስት ይታገሳል፣ አራት ተስፋ አይቆርጥም። ይቺ ዓለም ጥረትን ሳይሆን ውጤትን ነው የምትሸልመው። በትምህርት ያጠናውን ሂደት ሳይሆን ለፈተና ያመጣውን ውጤት ነው የሚታየው። ወንድም፣ ያንተ ችግር አለመለወጥ አይደለም፣ ለመለወጥ አለማሰብ ነው። ያንተ አስተሳሰብ የወደፊት ማንነትን ይወስናል። የዛሬ ውሳኔዎች ተደምረው የነገው ማንነትን ይወስኑታል። አሁን ደግሞ አላማ የሌለውን ሰው መገለጫ ባህሪያትን እንመልከት። አንደኛ ቶሎ ተስፋ ይቆርጣል፣ ሁለት ጠንክሮ መስራት አይወድም፣ ሶስት እምነት የለውም፣ አራት የውሳኔ ሰው አይደለም። እነዚህ አላማ የሌለ ሰው መገለጫዎች ናቸው። እነዚህ ምልክቶች ራሳችሁ ላይ ከተመለከታችሁ አላማ ስለሌለኝ ይሆንን ብላችሁ ራሳችሁን ጠይቁ። ቤተሰቦች፣ ጠንክሮ የመስራት አስፈላጊነት የሚለው ርዕስ ይህንን ይመስል ነበር። በዚህ ርዕስ ላይ ምን መማር እንደምችል አንዴ ላሳውቃችሁ። ጠንክረን መስራት የምንችለው እኛ ትክክል ነው ባለን ባሰብ ነው መንገድ። ለምሳሌ ያንድ ሰው ማሳካት የሚፈልገው ነገር ካለ ትክክለኛው መንገድ ይዞ ከተጓዘና ጠንክሮ ከሰራ ስኬታማ መሆን ይችላል። ግን እነዚህ ነገሮችን ካያዘ ማለት ነው፣ ተስፋ የማይቆርጥ ከሆነ፣ ጠንክሮ የሚሰራ ከሆነ፣ እምነት ካለው፣ የውሳኔ ሰው ከሆነ አንድ ሰው የፈለገበት መድረስ ይችላል። ግን የፈለግንበት እንዳንደርስ መሰናክል ሆኖ ሊያስቀሩን የሚሞክሩ እጅግ በጣም ብዙ ነገሮች አሉ። ስለዚህ እነዛን ነገሮች ችላ በማለት ወደፊት ገፍተን ዝም ብለን መሄድ፣ መስራት፣ መጓዝ የሚጠይቁን እጅግ በጣም ብዙ ነገሮች አሉ። ጠንክሮ በመስራታቸው የሚታወቁ ሰዎች ዓለምን ይመራሉ። ጠንክሮ ባለመስራታቸው የሚታወቁ እንደኔና እንደናንተ አይነት ሰዎች ደግሞ ወደ ኋላ እየቀረ ነው። የቱ ጋር እንዳለን ማወቅ ነው። የዛሬ 5 ዓመት ወደ ኋላ ተመልሰን እናሳካቸዋለን ብለን ያሰብናቸው ነገሮች አሁን ላይ በእድሜያችን አሳክተናቸዋል ወይ የሚለው ራሳችንን መጠየቅ ነው። ጠንክሮ የመስራት አስፈላጊነት፣ ጠንክሮ በመስራት ቻይና እዚህ ደርሳለች፣ ጠንክሮ በመስራት አሜሪካ እዚህ ደርሳለች፣ ጠንክሮ በመስራት ራሻ እዚህ ደርሳለች፣ ጠንክሮ በመስራት ቻይና፣ ጃፓን፣ ሲንጋፖር እዚህ ደርሰዋል። እኛ ግን አሁንም የእናታችን ሽሮ እየበላን ነው። እኛ ግን አሁንም ችግር እየፈጠርን ነው። ግን ያ መሆኑ ሳይሆን እንደ ኢትዮጵያ ያለንን ችግር በመፍታት ትልቅ ደረጃ እንደምንደርስ ተስፋ አደርጋለሁ። ክቡራን ቤተሰቦች፣ ይህንን ይመስል ነበር የዛሬ አነቃቂ ንግግራችን። በቀጣይ ከሰዓታት በኋላ ተመልሼ እገናኛለሁ ከእናንተ ጋር። እስከዛው ያላችሁን ሀሳብ አስተያየት ኮመንት አድርጉልኝ። ይህ ቪዲዮ ለጓደኛ ይጠቅማል ብላችሁ ካሰባችሁ ሼር አድርጉለት፣ ይጠቀምበታል። ኮመንት አድርጉ። የቴሌግራም አድራሻዬን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እየገባችሁ እዛ ላይ ችግር ካለባችሁ፣ የትዳር ችግር፣ የትምህርት ችግር፣ ማንኛውም የህይወት ችግር ካለባችሁ ለማካራችሁ ዝግጁ ነኝ። ደውሉልኝ። ስልኬንም እዛ አስታውሩኝ፣ ስልኬን እሰጣችኋለሁ። የደውላችሁ ማግኘት ትችላላችሁ። ሰብስክራይብ እንዲሁም ደወል ተማስ መንካት አትርሱ። በየቀኑ የምለቃችሁ ቪዲዮዎች እንዲደርሳችሁ ሰብስክራይብ ካረጋችሁ በኋላ የደወል ምልክቱን ተጫኑት። ሀሳብ አስተያየት ካላችሁ ኮሜንት አድርጉልኝ። ከተመቻችሁ ላይክ፣ ካልተመቻችሁ ዲስላይክ አድርጉ። ይመቻችሁ። በቀጣይ ቪዲዮ ከሰዓት በኋላ እንመለሳለን። እኔንም እናንተንም ቻው፣ ቆዩ። ባይ።